ሰላም የቻናሌ ቤተሰቦች እንዴት ናችሁ? ንጋቱ ነኝ ከኢትዮ 24። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። አሁን በቀጥታ ወደ ጥያቄና መልስ ፕሮግራማችን እንሄዳለን። ዛሬ ክፍል 6 ነው ማቀርብላችሁ ማለት ነው። ጥያቄ ቁጥር 34 No noise between 11 p.m. and 7 a.m. Please come and go quietly during this time so you don't annoy other people. እዚች ጋ ያው መመሪያ አለች። For each question choose the correct answer based on short text. ስለዚህ ከዚህ ጽሑፍ በመነሳት ትክክለኛ የሆነውን እንመርጣለን ማለት ነው። ከሐሳቡ ጋር ማለት ነው። ከተጻፈው ጽሑፍ ጋር ሐሳቡ ትክክለኛ የሆነውን እንመርጣለን። እናንብበው ድጋሚ። No noise between 11 p.m. and 7 a.m. Please come and go quietly during this time so you don't annoy other people ማለት ነው። ስለዚህ ታይሙ ከ11 እስከ 7 ኤኤም ነው ማለት ነው። ከ11 ፒኤም እስከ 7 ኤኤም ምንም አይነት ጩኸት ረብሻ እንደማያስፈልግ፣ ነገር ግን መጥቶ በጸጥታ ምንም አይነት ድምፅ ሳያሰማ መሄድ እንደሚችል፣ ይህንን ካደረገ ደግሞ ሌሎች ሰዎችን እንደማይረብሽ ነው እዚህ ጋር የሚናገረው ማለት ነው። ስለዚህ ከዚህ ሐሳብ ጋር ተመሳሳይ ትርጉም ያለው ወይም ደግሞ ከዚህ ሐሳብ ጋር በሌላ ሲገለጽ የትኛው ነው ትክክለኛ የሆነው ማለት ነው? ኤ ላይ be quiet if you are moving about late at night። እሺ you can't come ይላል። ይሄ አይሆንም። እዚህ ጋር please come የሚል ስላለ ማለት ነው። ሲ ላይ ደግሞ don't make a noise after 7 in the evening ይላል። don't make a noise after 7 in the evening ነው። ግን ጩኸት ወይም ደግሞ ረብሻ between ነው። between 11 p.m. and 7 a.m. ነው። after 7 p.m. የሚል የለም። ስለዚህ እዚህ ጋም አይሆንም ማለት ነው። እዚህ ጋር ምን ይላል? ኦላር አንሰር ይላል። የዚህ ጥያቄ ትክክለኛ ምላሹ የሚሆነው be quiet if you are moving about late at night። ያው ከ11 p.m. እስከዚህኛው ማለት ነው። አልተፈቀደለትም። ረብሻ እንትን ማለት አይቻልም። ያው ሌት እንለዋለን ከ5 ሰዓት ጀምሮ ማለት ነው። ስለዚህ ትክክለኛ ምላሹ ከዚህ ሐሳብ ጋር ትክክለኛ ሊሆን የሚችለው ኤ ላይ ያለው ይሆናል ማለት ነው። be quiet if you are moving about late at night ይሆናል ማለት ነው። ወደ ቀጣዩ ጥያቄ እናመራለን። ቀጣዩ ጥያቄ ምን ይላል? A scarf was left in the lecture hall and is now at reception. If you have ወይም ደግሞ if you've lost one please come to collect it። ሐሳቡ ምንድን ነው? በአዳራሽ ውስጥ የተረሳ ወይም ደግሞ የተተወ ጥለት ነበር። አሁን እንግዳ መቀበያው ጋር ነው የጠፋባችሁ፣ እባክዎ መተው ይውሰዱ የሚል ሐሳብ አለው ማለት ነው። ስለዚህ ከዚህ ሐሳብ ጋር ሪሌት የሚያደርገው ስቴትመንት የትኛው ነው? ኤ ላይ go to reception if you've found you have ማለት ነው። ያው በኮንትራክሽን ፎርም ነው። if you've found a scarf anywhere ስካርፍ ካገኛችሁ ወደ ሪሴፕሽኑ ይሄዱ የሚል ሐሳብ አለው። ቢ ላይ there is a scarf missing from the lecture hall ከአዳራሹ የተረሳ ስካርፍ አለ። የተረሳ ሚሲንግ ስንል እዚህ ጋር ያው ሊቪንግ እንደማለት ነው። የተረሳ የተተወ ለማለት ነው። ሲ ላይ ደግሞ anyone looking for a scarf should go to reception ስካርፍ ፈላጊ ወይም ደግሞ የረሳ የተወ እዛ ሌክቸር ሆል ውስጥ ማለት ነው። ሌክቸር ሆል ውስጥ
ስካርፉን የረሳ ወይም ደግሞ የጣለ ምን ማድረግ ይችላል ነው ወደ ሪሴፕሽን ይሄድ ወይም ደግሞ ይምጡ የሚል እንትን ያለው። ስለዚህ ከዚህ መጀመሪያ ከነገርኳችሁ ሐሳብ ጋር የሚቀራረበው ቢ ላይ ያለውም ይሆናል ሲ ላይ ያለውም ይሆናል። ስለዚህ ዲ ቢ እና ሲ መልስ መሆን ይችላል ማለት ነው። ከአዳራሹ የቢ ምንድነው ሐሳቡ? ቅድም እንዳልኳችሁ ከአዳራሹ የተረሳ ስካርፍ አለ ነው። ኦሬዲ ስካርፉ የኔ የተገኘው አዳራሽ ውስጥ ነው። እዚህ ጋር ደግሞ anyone looking for a scarf should go to reception ይላል። እዚህ ጋር ሐሳቡ ምንድነው? if you have lost one please come to collect it ይላል። ስለዚህ የጠፋባችሁ እባክዎ መተው ይውሰዱ የሚል ሐሳብ ስላለው ቢ ላይም ያለው ሲ ላይም ያለው መሆን ይችላል። ስለዚህ ዲ ቢ ኤንድ ሲ ይሆናል ማለት ነው። ኦልራይት መመሪያው ወደ ቀጣዩ ጥያቄ እንሄዳለን። መመሪያው ምን ይላል? which option had the same meaning as the original sentence ከኦሪጂናል ሰንተንሱ ጋር ተመሳሳይ ትርጉም ያለውን ነው የምንመርጠው ማለት ነው። the lesson will continue until 3 pm ትምህርቱ እስከ 3 pm ድረስ ምንድነው ይቀጥላል ነው። ስለዚህ ከዚህ ሐሳብ ጋር ተመሳሳይ ትርጉም ያለው የትኛው ነው? A the lesson will finish at 3 pm B the lesson will finish before 3 pm C the lesson finish before 3 pm D the lesson will finished before 3 pm ይህ ሐሳቡ ሌሰኑ ወይም ደግሞ ትምህርቱ እስከ 9 ሰዓት ይቀጥላል ከተባለ 9 ሰዓት ላይ ያበቃል ማለት ነው። ከዚህ ጋር ተቀራራቢ ሚኒንግ ያለው ደግሞ ይሄ ነው። the lesson will finish at 3 pm so the answer is A። ጥያቄ ቁጥር 37 don't enter the room until you see a green light ግሪን ላይት እስከምታይ ድረስ ወደ ሩሙ አትግባ ነው ወይም ወደ ሩሙ አትግቢ። ስለዚህ ከዚህ ስቴትመንት ጋር ተቀራራቢ ትርጉም ያለው የትኛው ነው? A you can enter the room after you see a light a green light B ላይ you can enter the room before there is a green light አይሆንም። እዚህ ጋር ሐሳቡ የሚለው ምንድነው? ግሪን ላይት እስከምታይ ድረስ ወደ ሩሙ አትግባ ነው። ግሪን ላይት ካየ ግን ወደ ሩሙ ግባ ነው የሚሆነው። ስለዚህ እዚህ ጋር ግሪን ላይት ከማየቱ በፊት ወደ ሩሙ መግባት አይችልም ማለት ነው። ግን you can enter ነው የሚለው አይሆንም ማለት ነው። ይሄኛው you can enter before there is a green light ነው የሚለው። ሲ ላይ ደግሞ you can enter the room between there is a green light ይላል። ይሄም አይሆንም። ዲ ላይ you can enter the room before there is a blue light አሁን ደግሞ ብሉ አለው። ይሄም አይሆንም። ስለዚህ you can enter the room after you see a green light እዚህ ጋር ሐሳቡ ምንድነው? ግሪን ላይት እስከምታይ ድረስ ወደ ሩሙ አትግባ ነው። ግን ግሪን ላይት ካየ በኋላስ መግባት ይችላል ነው። ስለዚህ አፍተር አያችሁ you can enter the room after you see a green light so the answer is A። ጥያቄ ቁጥር 38 you mustn't use ወይም ደግሞ you must not use በአጭሩ ደግሞ you mustn't use phones during the performance during means at the time of the performance ማለት ነው። በፐርፎርማንሱ ሰዓት ስልክ መጠቀም አይቻልም ነው ወይም ደግሞ ስልክ መጠቀም አትችልም አትችይም ነው ሐሳቡ። ስለዚህ ከዚህ ጋር ተቀራራቢ ትርጉም ያለው የትኛው ነው? A you can use phones when the performance is happening አይሆንም። ምክንያቱም you mustn't use phones during the performance ይላል። ስለዚህ ፐርፎርማንሱ እየተከናወነ ባለበት ሞመንት ስልክ መጠቀም አይቻልም። እዚህ ጋር ግን ትችላለህ ነው የሚለው አይሆንም። ይሄ B you can use phones before and after the performance ስለዚህ ከፐርፎርማንሱ በፊትና በኋላ መጠቀም ትችላለህ ነው የሚለው። የማይቻለው መቼ ነው? በፐርፎርማንሱ ሰዓት ማለት ነው። በፐርፎርማንሱ ወቅት ወይም ደግሞ ጊዜ ነው
እሺ you can use phones during the performance ይሄ አይሆንም you mustn't ብሏላ ዲ ላይ you can use phones only once in the performance ይሄም አይሆንም የዚህ ጥያቄ ትክክለኛ ምላሹ የሚሆነው በፐርፎርማንሱ ጊዜ ነው በዛ ወቅት ፐርፎርማንሱ ማለት ፐርፎርም እየተደረገ ያለው ነገር በሚከናወንበት ሞመንት ስልክ መጠቀም አይቻልም ነው ከዛ በፊት ከፐርፎርማንሱ በፊትና በኋላ ግን መጠቀም ይቻላል ነው ስለዚህ የዚህ ጥያቄ ትክክለኛ ምላሹ ቢ ላይ ያለው ነው የሚሆነው you can use phones before and after the performance so the answer is B all right ጥያቄ ቁጥር 39 መመሪያው ምንድነው የሚለው what do the pronouns in bold refer to for each question ስለዚህ ፕሮናውኖቹን ምንን ሪፈር እንደሚያደርጉ እናያለን ማለት ነው 39 Some of my friends are doing part-time jobs in cafes. None of them are having much fun, though. ይላል ስለዚህ them የሚለው ኦብጀክት ፕሮናውን ምንን ነው ሪፈር የሚያደርገው A my friends B cafes C part-time D job የዚህ ጥያቄ ትክክለኛ ምላሹ A ላይ ያለው my friends የሚለው ነው them ሪፕሬዘንት የሚያደርገው ወይም ደግሞ ሪፈር የሚያደርገው All right, question number 40. My mother advised me to work in another country for a short time. That's what she did herself when she was young. Herself, man no. A. Man not. A. My mother. B. Me. C. Young. D. Work. ስለዚህ herself እዚህ ጋር የሚወክለው my mother ነው ማለት ነው ስለዚህ A is the correct answer እሺ choose the correct synonym of the underlined words in the sentence question number 41 her design is very attractive for everyone design means A status B plan C model D B and C Her design means plan, design means model. So B and C are answers. ስለዚህ ሁለቱም ፕላንም ሞዴልም መሆን ስለሚችል D is the correct answer. Alright, question number 42. She accorded him the power of class. The power of class B a monitor. Accorded means A gave, B granted. C handed D all accord ማለት give ማለት ነው grant ማለት ነው hand ማለት ነው ስለዚህ ሶስቱም ይሆናል accorded means give ያው እዚች ጋር በሲምፕል ፓስት ነው gave እዚች ጋር granted handed ስለዚህ accord ማለት አንደኛ give ይሆናል ሁለተኛ grant ይሆናል ሶስተኛ hand ይሆናል እነዚህ ሶስቱ synonym ናቸው ማለት ነው so the answer is D question number 43 she had paid her school fee ምንድነው A cost B payment C cash price D all the answer is D all fee means cost payment cash price ሁሉንም ያው ይይዛል ማለት ነው እነዚህ ሲኖኒም መሆን ይችላሉ ውድና የተከበራችሁ የቻናሌ ቤተሰቦች ክፍል 6 ይህንን ይመስላል በሌላ የጥያቄና መልስ ፕሮግራም እስከምንገናኝ ድረስ ይመቻችሁ ጤና ይስጥልኝ